ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? አላችሁ ወይ? አለው እግዚአብሔር ተመሰገነ። ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ እንደምታዩት እንግዲህ ረሙ ምን የመሰለ መኪና እንግዲህ ለሮዚ ስጦታ አበርክቶላታል። ሮዚ እየተጠበቀች ነው። እንግዲህ ዋው በጣም ደስ ይላል። እንግዲህ ሮዚ እንደምትፈነጥስ እንግዲህ ተስፋ እናደርጋለን ማለት ነው። የሚገርም ስጦታ ነው። ከዚህ በፊት እንግዲህ በእናቷ ስም የአንገት ሀብል እንዲሁም ቀለል ቀለል ያሉ ስጦታዎችን አሻንጉሊቶች ነበረ ስጦታ ሲሰጣት የምናየው። ዛሬ እንግዲህ ደግሞ ግን ይገርማል። ለማለት የሆነ ሰው ስጦታ ሲሰጥ እንደዚህ አይነት ስጦታ ሲሰጥ ኬት አምጥቶ ነው ማመኑ በጣም እጅግ በጣም የሚከብድ ነው። ማመኗ በጣም በጣም ነው የደነቀኝ፣ አምና መቀበሏ ማለት ነው። ምክንያቱም ያንን ሰው አውቀዋለሁ ከየት አምጥቶ ይችላል ብዬ የማውቀው ከሆነ ነው እንጂ የማምነው አለው ብዬ የምለው ከሆነ ነው እንጂ ከመሬት ተነስቶ አንድ ሰው መኪና ገዝቶ ሲሰጠኝ ከየት አምጥቶ ነው፣ ይሄስ መኪና ይሄስ ነገር ምን መዘዝ ያመጣብኛል የሚለውንም አስተውላለሁኝ ማለት ነው። እና እሷ ግን እንደዚህ ፍንጥዝ ብላ በቃ በጣም ደስ ብሏት ዘለለች፣ ፈረጠች። በቃ እኔ እንጃ በጣም ደስ አላት። እና ኬት አምጥቶ እንደሆነ አላቅም፣ ግን መኪና ገዝቶ ሰጥቶኛል ምናምን ውድ ቤተሰቦቻቸው ምናምን ብላ በጣም ፈንጥዛለች ማለት ነው። እንግዲህ ከዚህ በፊት የምናውቃቸው እንግዲህ በተለያዩ ፕራንኮች፣ እልል ባሉ ፕራንኮች እና በሚገራርሙ እስቲል እንኳን ሰውን በሽታ ላይ በሚጥል ፕራንክ ነው ማለት ነው የሚደራረጉት ማለት ነው። የሚገራርም ሮዚ ደግሞ በጣም የፈመሰችበት ቃላቷ እንግዲህ ወንድ ሽንት ቤት ገብቶ ሲወጣ እንደማትወድ ነው። እንግዲህ ረሙ እንግዲህ ሽንት ቤት ገብቶ እንደማይወጣ እንግዲህ አይዶኖ ሽንት ቤት አይጠቀምም መሰለኝ። ኤኒዌይስ የመኪና ቁልፍ ተሰጥቷታል። እንግዲህ በጣም ደስ ብሏታል። እንኳን ደስ አለሽ ብለናል። ደስታሽ ደስታችን ነው። እንደዚህ መኪና አይደለም እንግዲህ የሌላው ሀገር ኩላሊት ሁሉ አውጥቶ ይሰጥ አይደል? እንዲህ አይደለም መኪና። ስለዚህ ረሙዋው ኬት አምጥቶ እንደሆነ አላቅም ሰጥቷታል። እሷም እንግዲህ ኬት አምጥቶ እንደሆነ አላቅም ሰጥቶኛል ተቀብያለሁ ብላለች። ይገርማል። ምክንያቱም ኬት አምጥቶ ኬትም እንደማመጣ እየታወቀ ሲፈነጠስ በጣም ይገርማል። ማለት ይሄ ሞኝነት ነው ወይስ ምንድን ነው እሱ? እስቲ ወደ ፕራንኮቻቸው እስቲ ወደ ከዚህ በፊት ፕራንኮቻቸው እንሂድ። እስቲ ይህን ይመስል ነበር የድሮ ፕራንኮቻቸው ማለት ነው። ረሙ ታስሮ እንደዚህ ቱቦ ውስጥ በጣም ይሸታል ይላል፣ ቱቦ ማለት ነው። በሽታ ላይ የሚጥል ፕራንክ ይደራረጉ ነበረ። በጣም የሚገርም በጣም የሚዘገንን ትዕግስትን የሚፈታተን ፕራንክ ነው። እንጃ እኔ እንደዚህ ማንም ሰው ቢያደርገኝ እኔ እንጃ እኔ ወንድሜ እህቴ ምናምን እንደው የፈለገ ነገር ቢያደርጉኝ ራሱ አልታገስም፣ እውነት ለመናገር ማለት ነው። ለአንዴና ለመጨረሻ ጊዜ ነው ማስጠንቀቂያ የምሰጠው በእንደዚህ አይነት ፕራንክ ማለት ነው። ይሄ ፕራንክ አይደለም፣ በጣም የሚያስጠላ ነገር ነው። ቱቦ በጣም ይሸታል፣ በጣም መጥፎ ቦታ ነው። እና በእንደዚህ አይነት ነገር በጣም ነው የሚዘገን ነው። በእንደዚህ አይነት ፕራንኮች ይደራረጋሉ። ያው ረሙም የተለያዩ ስጦታዎች አበርክቶላታል፣ ቀለል ቀለል ያሉ የአንገት ሀብል፣ አሻንጉሊት ምናምን ማለት ነው። እስቲ የረሙን ፕራንክ ደግሞ እናያለን። ረሙ ደግሞ ምንድን ነው የሚያረጋት? እንግዲህ ሮዚ የመታለች፣ እሱ ደግሞ እንግዲህ የሚያረጋት ብድሩን ሲመልስ እንግዲህ በዚህ መልኩ ነው። የሚገርሙ ልጆች ናቸው። ግን በዚህ አጋጣሚ እንግዲህ እሱ ደግሞ እንግዲህ ቀይ አፈር በጥብጦ ጸጉሮዬን ገና ከካክስ መውጣቴ ነው ብላ ነጭ አበባ የመሰለ ልብስ ለብሷ መታ እንግዲህ እንደዚህ በቀይ አፈር እንግዲህ እልል አስብሏታል ማለት ነው። እልል ብሎ ቀብቷታል ማለት ነው። ልክ እንደ ቂቤ አናቷን ሁሉ ሳይቀር ማለት ነው። እንዲሁም በጥብጦ ልክ እንደ ጀሶ እለዋ ላይ ደፍቷል ማለት ነው። እና በጣም የሚገርም ፕራንኮች ይደራረጋሉ እና ያንን መኪና ሲሰጣት እንደ ፕራንክ ነው ወይ ብላ አለመጠራጠሯ እንደዛ ፍንጥዝ ማለቷ እውነት ለመናገር አስደንቃኛለች። እንዲህ ሞኝናት እንዲህ እስክል ድረስ ነው ያስደነቀች ማለት ነው፣ እውነት ለመናገር ማለት ነው። ምክንያቱም እንደዚህ ከሚያደርገኝ ሰው እንደዚህ አድርጎ ፕራንክ ከሚያደርገኝ ፕራንክ ከማደርገው ሰው በዛ ላይ ደግሞ ይህንን የሚያክል ከባድ ነገር ከየት ያመጣል የሚባል የሚለው ጥያቄ ሊፈጠርብኝ ይችል ይገባል፣ መጠራጠር ይገባል። እንደው ፕራንክ ባረገኝ ራሱ አንድ ኖርማል የሆነ ፍቅረኛ ካለኝ ፍቅረኛ ከባድ ስጦታ ሲሰጠኝ ከየት አምጥቷል የሚለውን
አልደሰትም። መጀመሪያ ምንጩ ማጣራት አለብኝ፣ ምክንያቱም በተወደደ መኪና እና በዚህ መልኩ ነው እንግዲህ ከዚህ በፊት ሲደራረጉ የነበረው። ኦ ማይ ጋድ እሺ፣ አሁን ደግሞ ወደ መኪናው እንሄዳለን ጋይስ። ለቤተሰቦች ማለት ፈልጉ ነገር በጣም አመሰግናለሁ። የረሙ ፋሚሊዎች በጣም ቴንኪዩ። ያው ረሙ ጋር አይነት ፋሚሊዎች እኔ ደግሞ አላችሁ፣ በጣም ነው ማመሰግነው። ያው መኪና በቀሙ ረሙ በቃ በጣም ገምቶ ሰጠ። 10 ደቂቃ በቃ ወደ ውጭ ሄዶች ላይ ሮዚ እንግዲህ እንደምታዩት መኪናው ፕራንክ ነው ማለት ነው። ምክንያቱም እራሷ እያለች ነበረ ኬት አምጥቶ እንደሆነ አላቅም፣ መኪና ገዝቶልኛል፣ በጣም ደስ ብሎኛል። እንዴት እንዴ የሆነ ሰው የለውም ብዬ የምጠራጠር ከሆነ መኪና ያው መቼም ፕራንኩ ይመርለት ብላ ይሆናል እንግዲህ ተጠራጥራ። ምናልባት እንግዲህ ወይ ፕራንኩ ይመርለት ብላ ይሆናል እንጂ መቼም እኔ ራሴ ቪዲዮን ሳየው ፕራንክ እንደሆነ በቀላሉ ነው የገባኝ። ምክንያቱም መቼም አላውቀውም፣ ከኋላ ያለውን ነገር አላውቀውም፣ ግን እንደማይገዛ የታወቀ ነገር ነው። በቃ እንደዚሁ ሰዎችን አይቶ ያን ያክል ገቢ ምን ቢኖራቸው ይታወቅ ነበረ። ገባችሁ? እንደዚህ ሰዎችን የምታውቁት ነገር አለ ሊገዛ መንሱር ነው ምናምን የሚባለው እንኳን ቢሆን ኦ ያደርጓል ብላችሁ ዋው ትላላችሁ። ግን ረሙ ያደርጓል ብዬ እኔ ራሴ በደንብ ነው ፕራንክ ነው መሆኑ እንትን ያልኩትኝ። እሷም ይመስለኛል ፕራንኩ ይመር ብላ ይሆናል። እና የእንግዲህ የመኪናው ጉዳይ ይሄን ይመስላል ማለት ነው። እውነት ለመናገር በጣም ነው የገረመች ማለት ነው። እንዴ የምሯን ነው እንዴ? እስክል ድረስ ነው እንደዛ በጣም ስትደሰት የምሯን ነው ወይ እስክል ድረስ ነው? እና ያው ምናልባትም እንግዲህ ፕራንኮቻቸው ለየት ስላለ እንደዛም ተጠራጥራ ይሆን እንዴ ብዬ እንትን ብያለሁ። ግን ይሄ ምንድን ነው እሱ ቢያንስ ሌላ ነገር ቢሆን ቀለል ያለ ነገር ቢሆን ላትጠራጠር ትችል ነበር። ግን ይሄ ከባድ የሚያክል ነገር መቼም ፍቅረኛሞች ናቸው፣ የገቢ ምንጩን ታውቃለች፣ ምን ሲሆን ውሎውን ምኑን ሁሉን ነገሩን ታውቃለች። ስለዚህ ይገዛሉ የሚለውን ነገር እርግጠኛ ከሆነች ነው ሊሆን ይችላል ብላ ማለት ያለባት። ራሱ ከየት አምጥቶ እንደሆነ አላቅም። ዘርፋችሁ ነው ወይ እናንተ ተባብራችሁት ዘርፋችሁ ነው ወይ ኬን የዘረፋችሁት እያለች ነበረ፣ አብረውት ያሉትን ልጆች ማለት ነው። የዚህን አክል ኬት ያመጣል እያለች እየተጠራጠረች መፈንጠሷ በጣም አስደንቃኛለች። እውነት ለመናገር በጣም ፈነጠዘች፣ በጣም ደስ አላት። እና ይህን አክል እየተጠራጠረች እንደዚህ ደስተኛ መሆኗ በጣም አስደስታኛለች ማለት ነው። እና ይህን ይመስላል የዛሬ ቪዲዮ። ፈታ ዘና እንደምትሉበት ተስፋ አደርጋለሁኝ። ሙሉን ከፈለጋችሁ ደግሞ እነሱ ጋር ሄዳችሁ ሙሉ ማየት ትችላላችሁ። በጣም ነው የሚያስቃችሁ። ምክንያቱም ሰው ሞኝ ነው እንዲህ እስክትሉ ድረስ ነው እንትን የሚለው። እና ይሄን ይመስላል። ለዚህ ቤት አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ። እንዲሁም ላይክ አትርሱ። እንዲሁም ሀሳብ አስተያየታችሁን በኮሜንት ላይ ማስቀመጣችሁን አትርሱ። ለዛሬው እያመጣሁላችሁ ይሄን ይመስላል ማለት ነው። አዲስ ነገር ካለ ደግሞ አዳረሳችኋለሁ ማለት ነው፣ በቅላለሁ ማለት ነው። ሰላም ሁኑልኝ። ሰላም፣ ፍቅር፣ ደስታ ለሀገራችን ይሁን እላለሁኝ። ፈጣሪ አምላክ ሀገራችንን ይባርክልን፣ እንዲሁም የመጣብንን ክፉ ነገር ያርቅልን ማለት ነው። በሰላም ወደ ቤተሰቦቻችን ለመገናኘት ያብቃን። በሰላም ቤተሰቦቻችንን እንድናገኝ ቅዱስ ፍቃዱ ይሁን እላለሁኝ። ለመላው ኢትዮጵያውያን ሰላም ሁኑልኝ። ጉንፋን ይዞኛል፣ ድምፄ ለዛ ነው። ይቅርታ እየጠየቅኩኝ ግዴ ነው መወረው ማለት ነው።
የዛሬውን በዚህ ሰናበታችኋለሁ። ሰላም ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ። ላይክ አይከፈልበትም፣ እንዲሁም ሰብስክራይብ አይከፈልበትም። ሰላም ሁኑልኝ። ባይ ባይ።